What's up everybody, it's your homie B-Boy Tommy. እንደምን አላችሁ? እንግዲህ ሳምንታችሁ እንዴት ነበር? ዘና ፈታ ብላችኋል ብዬ አስባለሁ። ዛሬ እንግዲህ ቅዳሜ ነው። ቅዳሜ ሲሆን እንግዲህ በጣም እንጮታለን፣ ታወቀ ነው። እንስቃለን፣ ሪአክት ያደርገን ነበር። ዛሬ ግን ሪአክሽን የለም። ያው ሪአክት ማድረጎ ነገር አጣው። ከዚህ በፊት ግምት ለኔ ያላችሁ ግምት ብዬ ነበር ካስታወሳችሁ በቅርብ። እሱን እንግዲህ ያልመለስኳቸው ጥያቄዎች ነበሩ። ልሰራው ነው እና አይዲያ አጥቼ ምናምን አይደለም። አይ አይዲያ አጥቼ እንደምትላችሁ ያው ለምን እኔን ግምት ቪዲዮ ላይ አላሳተፍኩም ምናምን ያሉ ተነጫነጩ ትላለ። ለዚህ ቻናል አዲስ ሆናችሁ ሰዎች ደግሞ እናንተ አታፍሩ? 100,000 ሰው እኮ ያቀኛል፣ 100,000 ሰው እኮ ያቀኛል። እንዴት አዲስ ትሆናላችሁ? አሁኑኑ ሰብስክራይብ አድርጉ። ሌላ ምንም ወሬ አያስፈልግም፣ ምንም ማስተባበያ አያስፈልግም። ቆይ ዝም ምንም ማስተባበያ አያስፈልግም። ሰብስክራይብ አድርግ፣ ላይክ አድርግ፣ ይህን ቪዲዮ ራሱ ሼር አድርገው። ሰባት ቀን በተከታታይ እለቃለሁ ብዬ ነበር፣ እሱን ነገር አሳክቻለሁ። ቴንክ ዩ እናንተም ሰፖርት ስላደረጋችሁም በየቀኑ ስለቅ አላሳፈራችሁም። በየቀኑ የምለቀውን ቪዲዮ ሁሉንም አይታችሁታል፣ አመሰግናለሁ። እና እያሰብኩበት ነው ከዚህ በኋላ ይህን ነገር ወደ ወራት ያህል በየቀኑ ለመልቀቅ። ምን አታፍር? ጭራሽ አንድ ቀን ምን ያሰችት ሆናል ለምትሉ ሰዎች ደግሞ ምን አገባ ቅጥል። ይሄ ቪዲዮ ከመጀመሩ በፊት እንግዲህ ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳትረሱ። ይሄ ወንበር እንግዲህ በጣም አስቸግሮኛል፣ ኮሜንት ላይም በጣም ይነቃነቃል ብላችኋል። ሌላ ነገር ይመስላል። በርግጥ ወደ ሰጣችሁኝ ግምት ስገባ ማለት ነው፣ ላሊዳግ ምን ብሎኛል መስላችሁ? ዩ አር ኤ ቢግ ኢንተርቴነር ብሎኛል። ቴንክ ዩ አባቴ፣ ኪፕ ኢት አፕ ብሎኛል። አመሰግናለሁ። እንደዚህ ነው ቃያችሁ። ልክ ስትጀምሩ ከማበረታቻ ጋር ነው የጀመረው ልጁ። ቴንክ ዩ አመሰግናለሁ። ኦኬ፣ አሁን የቪዲዮ ሃይፕ ሆኜ ነው የሚጀምረው። ከዚህ በኋላ ሃይፕ የሆኑ መልሶች ናቸው። ስሜት የሚጎዱ ካሉ እጎዳቸዋል። ክሪስቲ ኪሮስ፣ ደስ የምትል ነህ። ምንም አትመቸኝም ነበር። ኦማይ ጋድ፣ ነበር እንኳንም ነበር ሆነ አይደለ? አሁን ግን በስማም ላቭ ዩ በጣም ቪዲዮህን አይቼ እኔ ራሱ ክሪስቲ ትመችኛለች። ታውቂያለሽ፣ በጣም ነው ትመችኝ። እውነት አንቺ አላወቅሽም እንጂ እኔም ድሮ አትመችኝ ነበር፣ አሁን ግን ትመችኛለች። ወይ ቲኑ ምን አለች ይመስላችሁ? ቲኑ ደግሞ ያለችኝ በትንሽ ነገር ቶሎ ከፍቶት ወደው የሚረሳ ግልጽ ተናጋሪ፣ አፍቃሪ፣ ልጅነት የሚያጠቀው ምርጥ ጓደኛ፣ አሪፍ መካሪ ትመስላለ። ቲኑ ምንድን ነው አብረን ሆነ እናውቃለን? ምክንያቱም ቁጭ እኔ ነው የነገረችኝ። በእውነት በትንሽ ነገር ቶሎ ከፍቶኝ ወዲያው እረሳለሁ። ያ እኔ እንደዛ ነኝ፣ ግልጽ ተናጋሪ ነኝ በጣም አፍቃሪ ያ ያ አልወደድም እንጂ ያ በጣም ታውቂኛለሽ። በጣም አቤል ብርሃኑ ሀብታም የሆንክ ይመስለናል ብሏል። ልክ ነህ። ላሳያችሁ እስኪ። በካሽ ነው ያዝኩት፣ በካሽ ዩ ኖ ማይ ማኒ ዩ ኖ። ቆይ ቆይ ቆይ፣ ልበት ነው ሀብታም ይለኛል። ናኒ ምን አለ መሰላችሁ? ናኒ ምን አለች? ሴት ነች ለካ። ፈኒ ግን ቁም ነገረኛና ሀምብል ቴንክ ዩ ፈኒ መሆኔ ነው ያወቁት። ፈኒ ነኝ ደግሞ ምን አለች የመሰላችሁ? ቁም ነገረኛ ኦ ማይ ጋድ ቆንጅዬ፣ ወይኔ እኔ ነው ቆንጅዬ ነኝ እንዴ? የደስደስ ኦ ማይ ጋድ። አረ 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 ማሂ ቀስ በይ በናትሽ፣ በናትሽ ዩ ላይ ወጣው ላይ ወጣው። በቃ የደስደስ ያለክ ጅል መሆን ምንድን ነው? ጥሩ ጥሩ ነገር እንደደረሽ እንደሚጽፍ ያምሻል እንዴ? የዚችን ፕሮናውንስ ማድረግ አልችልም። ኤግዚቸር ነው የሚለው ግን ቆንጅዬ ልጅ ነሽ። ምን አለች ይመስላችሁ? ቀውስ ፈኒ አውሰም አት ወርኪንግ ቫይን በተር ዛን ዮኒ ኤንድ አቤል ኔቨር ቱ ኮምፔር ኢን ክሪኤቲቭ። ውበትሽ በቃላቶች ስር ላይ ይገለጻል፣ ከመልክሽ በተጨማሪ ማለት ነው። ስምሽን ፕሮናውንስ ማድረግ አልችልም እና ከናቤል ጋር ታወዳድሪ። እኔ ወንድም ወንድሞቼ ከመወዳደር አልፈልግም። ናቤል እያዩት ይሄ አሽቃባ ይችላሉ። ግን እኔ ከሰው ጋር ተወዳድሪኝ፣ ከማንም ጋር ከራሴ ከበፊት ስሮቼ ጋር ተወዳድሪኝ ደስ ይለኛል። ለእኔ ናቲ ሚካኤል ምን አለ መሰላችሁ? እንደ ዮናታን ኦራቤል ሀገርን አትወድም፣ ፕላስ ቪዲዮውን ስዘጋ ዩኒቨርሲቲ የኢትዮጵያ ትሳቅ። ኖት ጉድ። አንተ ናቲ ናቲ በጣም ስሜቴን ነው የጎዳው። ምን ማለት ነው? እኔ ነኝ ሀገሬም አልወደው እኔ ኢትዮጵያ ሳቅ ብላ አታውቅም አለኝ። እንግዲህ ሀገሬን ማልወደው ኦኬ፣ ሀገሬን አልወድም አለኝ እና ኢትዮጵያ ዛም ሳቅ። እስቲ ቪዲዮቼን አይቶ አያውቅም መሰለኝ ናቲ። እስቲ ቪዲዮቼ መጨረሻ ላይ ኢትዮጵያ ሳቅ እንደምልና እንደማልል እንዲ አይደል አንዴ። ኢትዮጵያ ለዘላለም ትሳቅ፣ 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 ኢትዮጵያ ለዘላለም ትሳቅ። ናቲ
ሳስበው እኔ ሀገሬን አይደለ ሀገሬን አትወድም ያልኩት ሳስተ ነው ራስን አትወድም እና መተው ኮሜዲያን ቶማስ ነው መሰለኝ ቶማስ ይተምታቶብ ዛያን ካሳ በፍቅር የተጎዳ ልቤን ነው ልቤ እሺ honestly የዋህና ቁም ነገረኛ እንደ ቶሎ ተናዳጅ maybe የዋህ ነኝ አይ ኖ ቁም ነገረኛ ነኝ ቪዲዮ ሰርች አቀል ቁም ነገረኛ ነኝ ብዬ እና ቶሎ ተናዳጅ maybe ቶሎ እናደዳለሁ እንዴ እስቲ አንቺ ንገሪያት ኮሜንት ላይ ቶሎ መናደድ አይመስልኝ ቶሎ ይከፋኛል ቶሎ አልናደድ ናሁም ምን አለ መሰላችሁ ያው አንተ ማለት በጣም በጣም ባለጌ ናሁም ምን ሳረጋይ ተይዶ ብዬ ሳልጨርስ ምን አለ መሰላችሁ ሳይሆን ጥሩ ልጅ ነክ ያው you respect people ብቻ thank you በጣም አመሰግናለሁ አያችሁ አያችሁ እንዲህ ወሰደኝና መለሰኝና it's Mary Junior ደሞ i think you are the strong to be honest you are the most confident and strong person that i know thank you yeah i'm confident በሰራይ i don't know why but you look like the nice person that always end up on the friend zone ልክ ብላለች በጣም ጥሩ ሰው ከመሆን የተነሳ ሁሌ ፍሬንድ ዞን ውስጥ ያለውት ፍቅሬን በገልጽላት አሎታ ከዛ ኮሜንት ሲጻፍልህ ዩቲዩብ ላይ አትመለስም ብዙ ሰው ጥሩ ኮሜንት ጽፈው ለዝም ስትል ኮሜንት ዩቲዩብ ላይ ሁሉ መመለስ ስለማልችል ያያዩትን ገና ቪዲዮ ውስጥ እንደለቀቀው ያሉትን ኮሜንቶች ነው በደንብ የማየውና ያያዩትን ሃርት ነው የምሰጠው ግን ያው መመለስ ስለሚከብድ ነው ግን እናንተ እንዲከፋችሁ ስለማልፈልግ እናንተ ወዳችኋለሁ እንዲከፋችሁ ስለማልፈልግ ምን አረጋለሁ መሰላችሁ እንደዚህ የቅዳሜ ወይ ኔክስት ቅዳሜ ሴሽን ላይ ኮሜንቶችን እንዳለ ሪፕላይ ያያረኩ ቪዲዮ ሰራለሁ ማለት ነው ይበ you are cool and you are my idol oh my god አንደኛ cool ነኝ ፍሪጅ ውስጥ አልገባ አስቡት ቀዝቃዛ ነኝ ሁለተኛ ደግሞ idol ነኝ ኢትዮጵያን idol አሜሪካን idol ምናም አልተገለጽም ግን idol መሆኔን ነው ማቀው ግን thank you ግን አይደል ደሞ በመሆኔ ግን ያው ለገጠው እንድተውና አይደል መሆን በጣም ስለምፈልግ እንዲሰማም ስላረኩ በጣም አመሰግናለሁ ቴንክ ዩ አይደል ስለሆንኩ ማለት ነው ሙሴ ብርሃኑ አይ ላይክ ዩር ኮንፊደንስ በት ሳምታይምስ ስለ ገርልስ ብዙ ታወራለህ እኔ ስለ ሴት ብዙ አወራለሁ ስታስቡት እኔ ስለ ሴት አወራለሁ ተጫዋች ተግባቢ ነበር የምትመስለኝ በት ኦን ሪያሊቲ አይ ዳውት ዳት አግኝተሽ ተቀርሽ ይልሳ ምናልባት ሌላ ሰው አግኝተሽ እንጂ ተጫዋች እንደሆንኩ አውቃለሁ ነገርኳችሁ ላይክ እንደዚህ ይመስላችሁ ሰዎች ወይ ያለሙዴ ነው ታገኙ ወይ ደግሞ አዲስ ሰው ሳገኝ እኔ ዝም ነው ምለው ላይክ ምን እንደማዋሩ ስለማላቅ በስልክን ለሚያዋራኝ ሰው ፍሪ ነኝ አንዳንዴ ግን ያለሙዴ ተናድጄ ነው ሰው ይደውልና ብዙ ሰው አስቀይም ያቃለውና እንደዚህ አስቀይም ጓጅ ሰዎች ያው እንግዲህ በዚህ አጋጣሚ እንኳን እንትላ አይደለም ያስቀይም ጓጅ ሰዎች ሶሪ ኮሎኪ ዩ ስቲል ሆልዲንግ ባክ ቱ ቴል ዩ ክራይስ ዘ ትሩዝ እኔ ለሞዳሴት እንዲህ ነው እናገረው እንደምወድሽ ታቂያለሽ ማንዶሽ ታቂያለሽ ይሄ እንዲህ ተናገረ ያቃለው እዛ ምንም ወደ አላም ያረገ ነገር የለም እሷ ስለማትፈልገኝ ነው እንጂ I think you're kind of as you make me knowledge I think you're kind of person that you don't talk some serious things but also a person that loves his family a lot yeah በጣም ያ በጣም serious like serious ሲሆን በእያንዳንዱ ነገር ስለሚያስጨንቁኝ seriousውን እንደቀል ያልኩ አወራለሁ እንጂ serious ነገር ማውራት አልችልም አይደለም ግን ፋሚሊየን በጣም ወዳለሁ ያ ልክነሽ እና እንግዲህ የናንተ ግምት ይሄን ይመስል ነበር ሁሉንም የተሰጡኝ ግምት በርግጠኝነት ጨርሻለሁ ያስባሉ ከዚህ በኋላ ብዙ ከብዙ ጊዜ አስባላ ድጋሚ አሁንስ ያላችሁ ግምት ላይ ምን አይነት ነው ብዬ እንድሰራ እችላለሁ ከአንድ ቀን በኋላ ትላል ከአንድ አመት በኋላ ምናልባት ወይ ደግሞ ቪዲዮ ሐሳብ ከተፈአብ ድጋሚ ደግሞ እችላለሁ እና እንግዲህ ለሰጣችሁኝ ግምት ሁላችሁን አመሰግናለሁ አንዳንዶቻችሁ እንትን አውቃችሁኛል በደንብ ብያስባለሁ ከሰጣችሁ ምላሽ ትክክለኛ ማንነት እንተረጣችኋል ብያስባለሁ ስላያችሁት በጣም አመሰግናለሁ የዛሬው ቪዲዮ ይሄን ይመስል ነበር አሁን ወደ ኖርማል ስኬጁላችን ተመልሰናል ማክሰኞ ሐሙስ ቅዳሜ እንለቃለን እንግዲህ እና ናቲ ደግሞ ኢትዮጵያ ዘም ተሰቅሎ አይጨርስም ነው ያልከው እንዶም ይሄ ቪዲዮ ላይ እንደዛ ብዬ አልጨርስም እንዳልል አንተ ደስ ይላልና ደግሞ አንተ ደስ እንዲል አልፈልግም እና እንግዲህ በቀጣይ ቪዲዮስ ከምንገናኝ ኢትዮጵያ ለዘላለም ተሳክ ይመጫ